ይህ ምስሉ ላይ የምትመለከቱት ሊሸልል ወይ ደግሞ በባህላችን ያገራችንን ዘፈን ይወጉ ሊዘፈን አይደለም ያንድ ግለሰብ በግ ሰርቆ አርዷት በልቶ ለሆቴል ቤት ሊያስገባ ሲል በፖሊስ ቁጥጥር ስር ተይዞ እጅ ከፍንጅ እንዴት እንደተሸከማት ያሳየ ነው ታያታላችሁ ከምስሉ ሰርቆ ይዟት አርዶ በልቷት ይዟት ይሄደ በሰዎች ጥቆማ በፖሊስ ቁጥጥር ስር ተይዟል ቲሸርቱን ሲያወልቅ አሁን ጉድ ነው አጃይብ የሚያሰኝ ነው ይሄም አለ አንድ በግ ሙሉ እንዴት እንዳዘላት ያ ጉድበል ጉድበል ያገሬ ሰው ይሄም አለ ይው ለሆቴል ነው የሚሸጠው ከዛ ማዶ ነው ይዣት የመጣሁት እያለ ነው ከቀበና ማዶ ነው ይዣት የመጣሁት እያለ እየተናገረ ነው ከማዶ ነው ያመጣሁት የማን እንደሆነች አላቅም ሳር እየበላች አገኘዋት ይላል